ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1980ዎቹ አጋማሽ ላይ የህዋት ስራ አስፈጻሚ ኮሚቴ ለአንድ ልዩ ጉዳይ አስቸኳይ ስብሰባ አደረገ። የስብሰባው አብይ የመወያያ አጀንዳ ኤርትራ ጠላት ናት ወይስ ወዳጅ የሚል ነበር። እንደ ወትሮ ሁሉ አቶ መለስ ዜናዊና አቶ ሲያብርሃ በሁለት ተቃራኒ ጎራ ተሰለፉ። ሲያብርሃ ኤርትራን በጠላትነት መፈረጅ በስብሰባው ላይ በብርቱ ተሟገቱ። ስብሰባው ሲጠናቀቅ ሁሉም አንድ ወጥ የጋራ አቋም ይዘው ከውሳኔ መድረስ ስላለባቸው ሞግቱ፣ ክርክሩና የሐሳብ ፍልሚያው በእነዚህ ሁለት ጎራዎች መካከል ለቀናት ቀጠለ። ረጅም ጊዜን በወሰደ ጉባኤ ላይ የነስዬ ቡድን ኤርትራን በጠላትነት መድቦ በብርቱ በሐሳብ ቢፋለምም የአቶ መለስ ቡድን በስብሃት ቤተሰቦችና በጋብቻ ትስስር በዘረጋው የውስጥ ለውስጥ የመጠላለፍና የመጓተት አካሄድ ኤርትራ ዘላቂ ወዳጅ ናት የሚለው ሐሳብ የድምፅ ብልጫ አግኝቶ በውሳኔ ጸደቀ። ይህ የአቶ መለስና የአቶ ስዬ የሐሳብ ልዩነት እየሰፋ ሄዶ በ1993 ዓ ም ህወሓትን ለመሰነጣጠቅ ያበቃውን ጉባኤ ተከትሎ አቶ ስዬን ለበርካታ ዓመታት በወህኒ ቤት እንዲያሳልፍ ማድረጉ አይዘነጋም። እንደ አቶ ታምራት አመለካከት አቶ ስዬን ወህኒ እስከ መወርወር ያደረሰው የሐሳብ ልዩነት እርሾ ጥንስ የተጀመረው በዚህኛው ጉባኤ ላይ ነበር። ምንም እንኳን አቶ ስዬ ዲሞክራሲያዊ ማዕከላዊነት በሚለው የፓርቲው መርህ ሐሳባቸው ውድቅ ቢደረግም በረጅሙ ስብሰባ የተረቱበትን አቋም ከእምነትና ፍላጎታቸው ውጪ ህወሓትን ወክለው ሌሎቹን ሦስት የኢህአዴግ አጋር ፓርቲዎች እንዲያሳምኑ ኃላፊነት ተሰጣቸው። አቶ ሲያብርሃ ከብአዴን ውስጥ ኤርትራን በጠላትነት ፈርጆ በብርቱ ሲሟገቱ የነበሩትን አቶ ታምራት ላይኔ በጫናና በተጽዕኖ ይህን ሲከራከሩበት የነበረውን አቋም እንዲቀይሩ አደረጉ። ብአዴን የኤርትራ ወዳጅነትን በፓርቲው ውስጣዊ ጉባኤ ላይ ማጽደቁን ተከትሎ ወትሮም አቶ መለስ በስልክ ትዕዛዝ አሊያም በታማኝ ተላላኪያቸው በታጋይ ቢቶ በላይ በኩል የሚዘውሯቸውን ኦህዴድና ደኢህዴን ወደ እነሱ የውሳኔ ሐሳብ ማምጣቱ ብዙ አልከበዳቸውም። ወትሮም ቢሆን ሁለቱ ፓርቲዎች በድምፅ አሰጣጡ ረገድ ለእነ አቶ መለስ ጉልህ ፋይዳና ጠቀሜታ ነበራቸው። ይህን የኢህአዴግ ውሳኔ አቋም ተከትሎ ህወሓት በአቶ ስዬ ላይ የተገበረችውን ደባና መሰሪነት በአቶ ታምራትም ላይ ደገመችው። አቶ ታምራት የወዳጅነት ሂደቱን ከኤርትራ መንግሥት ጋር ተወያይቶ ከስምምነት እንዲደርስ የተቋቋመው የልዑካን ኮሚቴ ሰብሳቢ ሆነው ተሾሙ። እንደ አቶ ታምራት አነጋገር ይሄ ሆን ተብሎ የታቀደና የተቀናበረ ሳቦታች ነበር። አቶ ታምራት አቶ ሲያብርሃ በውሃት ድርጅታዊ ስብሰባ ላይ ኤርትራን አስመልክቶ የሱን አይነት ተመሳሳይ አቋም ሲያራምድ እንደነበር ያወቀው እሱ እስር ቤት ሆኖ አቶ ስዬ ከአንድ የግል ጋዜጣ ጋር ያደረጉትን ቃለ ምልልስ ካነበበ በኋላ ነበር። ከቀናት በኋላ አቶ ታምራት ላይኔ የሚመሩት የልዑካን ቡድን ከኤርትራ ርዕሰ መዲና አስመራ ኤርፖርት ደረሰ። የአቶ ታምራትን የቀደመ አቋም የተገነዘቡት ፕሬዝዳንት ኢሳይያስ አፈወርቂ ከሁለቱ አገራት የሁለትዮሽ የወዳጅነት ጉባኤ በፊትም ሆነ በስብሰባ መድረኩ ላይ አቶ ታምራትን እስከ ማበሻቀጥና መሳደብ ድረስ አዋከቧቸው። አቶ ታምራት በወቅቱ ሞራላቸውና ስነ ልቦናቸውን በተጎዳ አልደበቁኝም። በዚህ ስብሰባ ላይ የዘላቂ ወዳጅነትና የሁለትዮሽ አጋርነት ስምምነት ከመጽደቁ ጎን ለጎን የጦር መሳሪያ ድጋፍና ስምምነት ውል ተደረገ። ይህን ስምምነት ተከትሎም ኤርትራ በሃኒሽ ደሴቶች ጉዳይ ከየመን ጋር በተጋጨችበት ወቅት ከኢትዮጵያ ባገኘችው የጦር መሳሪያና የሄሊኮፕተር ድጋፍ ጦርነቱን በሰዓታት ውስጥ በድል አጠናቀቀች። ይህ የሁለትዮሽ ስምምነት ብዙ አልቆየም።
بإثيوبيانا بإرترا مكاكل بجن بطور عصرازت أين زت أنا متمرات لاي يدن برقجت تكسكسا بسلت أنانا بتلايو سببا سببوش يإرترا مكلاكيا بوداجنت عمتات كإثيوبيا جنياتشون بركاتا يتقور مستاريوشنا هيليكوفتروش كمتكم التقوتبم لزيه تلقو ماسايا يإرترا مكلاكيا بزيان وقت بمكالي بايدر تمرتبتوست تمرتات شون سكتات تلو بنبرو هسانات اللي يفزمو يأير دبدبانو يهت أورنت يزيان زمنو جاجو بارتي إهاديك كلاي بدتك أسو زمن يستلال لفو درجتاي وستانينا إرترانا سملكتو يازو أقوام سلطات دنبر فنتو وادرقو أسايي توالسلو أتو تمرات ليني لزقاي يوحانس بأسر لاي يجعوتوتن يتاريكو تسعافي سأجاي يوحنس يفردنيو تأبك مسترات بميلو مسعفو لاي تاريكون أسفرو إنيام اندي أقربنو يتاريكو تسعافي بمسعفو ليلو بأسر كفلات جنوست عطو تامرات عندلت بجواتا ملك كاقارون بركاتا أسدمامي تاريكوج عندو تكتايو يجني بطل بلو يقربون اندي اقربناو يفردنيو تبك مستراتن مصاف اندي تانبوت كابتنا جوحل ودي بتسبو جاجن سلابرو نتاچو سلو داجن نتاچو كالبنا مسكنال باقاتاي اندي هندا مربن تملسن مطالن انا مسكنال عدس حسرس من سباستي